ጤና ይስጥልኝ። እንደምናችሁ የተከበራችሁ ወላጆችና ተማሪዎች፣ ስሜ መምህርት ድንቅድል እባላለሁ። የሶስተኛ ክፍል የሂሳብ መምህርት ነኝ። እንዴት ናችሁ ልጆች? እረፍት እንዴት ነው? ራሳችሁን እየጠበቃችሁ ነው? ራሳችሁን በደንብ ጠብቁ። እሺ፣ ወደ ትምህርታችን እንሄዳለን። ዛሬ የምንማረው ሬክታንግል፣ ካሬ፣ ፓራሎግራም እና ትራፒዚየም ነው። እነዚህን ጎን አራት ምስሎች ምን እንደሚመስሉ እናያለን። እያንዳንዱ ፓራሎግራም ብለን የምንለው ሁለት ጥንድ ተቃራኒ ጎኖቹ ትይዩ የሆኑ ጎን አራት ምስል ፓራሎግራም ተብሎ ይጠራል። ጎን አራት ምስል ነው። ሁለት ጥንድ ተቃራኒ ጎኖቹ ትይዩ ናቸው። ሌላው ሬክታንግል ነው። ሬክታንግል ብለን የምንለው ደግሞ ሁሉም የፓራሎግራም አንግሎች ማዕዘናዊ ከሆኑ ማዕዘናዊ ብለን የምንለው ይህንን ሲሆን፣ ማዕዘናዊ ከሆኑ የፓራሎግራም ምስሉ ሬክታንግል ይባላል። ማዕዘናዊ አንግል ነው። አንግሎቹ ማዕዘናዊ ስለሆኑ ሬክታንግል ብለን እንለዋለን። ሌላውና ሶስተኛው ደግሞ ሁሉም ጎኖቹ እኩል የሆኑ ጎን አራት ምስል ካሬ ይባላል። ይሄም እኩል የሆኑ ጎን አራት ምስል ካሬ ይባላል። የመጨረሻው ደግሞ ትራፒዚየም ሲባል እሱም አንድ ጥንድ ተቃራኒ ጎኖቹ ብቻ ትይዩ የሆኑ የሆነ ጎን አራት ምስል ትራፒዚየም ይባላል። እነዚህ ጎን አራት ምስሎች ፓራሎግራም፣ ሬክታንግል፣ ካሬ፣ ትራፒዚየም ብለን የምንላቸው አራቱም ጎን አራት ምስሎች ናቸው። አንዱ ከሌላው የሚለየው እነዚህ ሁለት ተቃራኒ ጎኖቹ ትይዩ የሆኑ ፓራሎግራም ብለን የምንለው ጎን አራት ምስል ነው። ይሄ ሬክታንግል ብለን የምንለው ደግሞ የፓራሎግራም አንግሎቹ ማዕዘናዊ፣ ሁሉም የፓራሎግራም አንግሎቹ ማዕዘናዊ የሆነ የፓራሎግራም ምስል ሬክታንግል ብለን ነው የምንለው። አራቱም ጎኖቹ እኩል የሆነ ጎና አራት ምስል ደግሞ ካሬ ብለን ነው የምንለው። ሌላው እና የመጨረሻው ደግሞ ትራፒዚየም ብለን የምንለው ሁለት ጥንድ ተቃራኒ ጎኖቹ ትይዩ የሆኑ ጎና አራት ምስል ትራፒዚየም ተብሎ ይባላል። ስለዚህ ልጆች በገጽ 93 እስከ 95 ይህንን ማጠናከሪያ በደንብ አድርጋችሁ አንብቡት። በየቤታችሁ በተለያየ ነገሮች ካርቶኖች በመቆራረጥ ሞክሯቸው። ትራፒዚየም ምን ይመስላል? ፓራሎግራም ምን ይመስላል? ካሬ ምን ይመስላል? ሬክታንግል ምን ይመስላል የሚለውን ነገር ካርቶኖች በመቆራረጥ ረፍት ላይ ስለሆናችሁ ስሩ። የቤት ስራዎችን ተሰጥተዋል። በዛ መሰረት ይህንን ስሩ። በጣም ወዳችኋለሁ። አመሰግናለሁ።